ሰላም እንዴት ናችሁ? ዛሬ የማሳያችሁ ፓንኬክን በቆስጣ በካሮትና ቀይ ስር ነው። ቀይ ስር፣ ካሮትና ቆስጣ ናቸው። እንፈጫቸዋለን። የሚያስፈልጉን ፍርኖ ዱቄት፣ ስኳር፣ ቤኪንግ ፓውደር፣ እንቁላል እና የፈጨናቸው አትክልቶች ናቸው። ስኳራችን እንጨምራለን። ቤኪንግ ሶዳ፣ ዱቄታችን እንጨምራለን። ያዘጋጀናቸው የቆስጣ የካሮትና የቀይ ስር ናቸው። ለፓንኬክ ይሄን እናዘጋጃለን። ቅቤያችንን እናደርጋለን። ሲጨመር የሰራሁት ይህንን ይመስላል። በቀጣይ እንገናኝ። አመሰግናለሁ።